የኮሮና ቫይረስ ወረርሽኝ በአለም ሀገራት ምጣኔ ሀብት ላይ የሶስት ትሪሊየን ዶላር ዋጋን ሊያስከፍል እንደሚችል የተለያዩ መረጃዎች እየወጡ ይገኛሉ እንደ ኤሮውያን አጣጠር በ2020 ብቻም አፍሪካ ከ9 እስከ 200 ቢሊየን ዶላር የሚደርስ ኪሳራ እንደምታስተናግድም ግምት ተሰጥቷል ታዲያ ይህ በአለም ምጣኔ ሀብትና ጤና ላይ የተጋረጠውን አደጋ ለማሸነፍ ለአህጉራ አፍሪካ ብድር የሰጡ ሀገራትና ተቋማት አስቸኳይ የብድር ፎይታ መስጠት እንደሚገባቸው ጠቅላይ ሚኒስትር አብይ አህመድ እየጠየቁ ይገኛሉ ለተቋማቱና ለሀገራቱ ለአፍሪካ ሀገራት የብድር እፎይታ እንዲደረግ በተደጋጋሚ እየወተወቱ የሚገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ በብሉምበርግ ላይ ባሰፈሩት ጽሁፋቸውም ሀገራትና ተቋማት የአፍሪካ ሀገራትን የብድር ጉዳይ ዳግም ካላጤኑት በአጉሪቱ እየታዩ የነበሩ መሻሻሎች ወደ ነበሩበት እንደሚመለሱ ገልጸዋል አለምን ያዳረሰውና አሁን በአፍሪካ ግርጌ ላይ የተገኘው ይህ ወረርሽኝ አንድ ነጥብ ሶስት ቢሊየን የሚገመቱ አፍሪካውያንን ምጣኔ ሀብታቸውንና ጤናቸው ላይ ዋጋ ያስከፍላል ይችላል ይሁንና ይህ የአፍሪካ ምጣኔ ሀብት የሚያቃውሰው ወረርሽኝ በአፍሪካ ዳርቻዎች ብቻ ላይ ግን አይቁምም። ይልቁንም በአለም ላይ ባለው ኢኮኖሚያዊና ማህበራዊ ትስስር ምክንያት አለምንም ጭምር መዘወሩ አይቀርም በአህጉሪቱ ላይ ሊያመጣ የሚችለውን ተጽዕኖ ለመቀነስም በተባበረ ክንድ መስራት ያስፈልገናል ስለዚህም በሽታው ሊያመጣ የሚችለውን ቀውስ በመገንዘብ በአለም አቀፍ የገንዘብ እርዳታ ከተመደበው 50 ቢሊዮን ዶላር መደበኛ ድጋፍ በተጨማሪ አፍሪካ ተጨማሪ አስቸኳይ የ መቶ ቢሊዮን ዶላር የማና መነቃቂያ ድጋፍ ያስፈልጋታል ይህ ቀውስ በአጭሩ የሚገታ ባለመሆኑም ለቀጣዩ ሁለትና ሶስት አመታትም ተጨማሪ ድጋፎች ያስፈልግናል በአህጉሪቱ ለአበዳሪዎች በ2020 የሚከፈል የ14 ቢሊዮን ዶላር እዳ አለ ይህን እዳ ለመቀነስም ተነሳሽነትን እንዲወስዱ የፋይናንስ ተቋማትን በተለይም አለም ባንክና የአለም አቀፍ የገንዘብ ተቋም እንጠይቃለን አሁን በአፍሪካ እያንሰራራ የነበረው የትብብር ዘርፍ አደጋ ላይ ተጋርጦበታል ይህንን ደግሞ መጠበቅ ይገባናል ከንግድ ለዋላዊነትና ከጋራ ራዳችን ጋርም እንዲሁ የአፍሪካን የትብብር ዘርፍ ማዳን ግን ጥቅሙ ለእኛ ለአፍሪካውያን ብቻ ሳይሆን ለሁላችን የጋራ ጥቅም ነው ስለዚህ የቡድን ሀያ አባል ሀገራት የዓለም አቀፍ የገንዘብ ተቋምና አውሮፓ ህብረት የብድር ጫና ያለባቸውን ሀገራት ሀገራቸውን እንዴት ማዳን እንዳለባቸው የሚያሳዩ የተለያዩ እንቅስቃሴዎች ከየሀገራቱ የገንዘብ ሚኒስትሮች ጋር መምከር አለባቸው በኢትዮጵያ ባለፉት ዓመታት የድህነት መጠኑን በግማሽ ለመቀነስ ትልቅ ጥረት ስናደርግ ቆይተናል ገቢያችንን ምንም በጥፍ አሳድገናል። በሀገሪቱ ሰላምና መረጋጋት እንዲመለስም ተሰርቷል ነገር ግን ይህ ቀውስ ባለፉት ጊዜያት የሰራናቸውን ናቸውን ስራዎች በጠቅላላ መና የሚያስቀር ነው በኢትዮጵያ በ230 ጠንካራ ኢኮኖሚን ለመፍጠር ያቀድነውን እቅድ ለማሳካት ባለፈው አመት ሀገር በቀል የኢኮኖሚ ማሻሻያ እቅድ አውጥተን ነበር እቅዳችንም የወጪ ንግድን 10 በመቶ ገቢን ሰ2 በመቶ ለማሳደግ ነበር ነገር ግን ይህ እቅዳችን እንቅፋት ገጥሞታል የኢትዮጵያ መለያ የሆነው አየር መንገዳችንም አደጋ ላይ ነው በ15 አምስት በመቶ አቅሙ እየሰራ የሚጠበቅበትን ግዴታ ማሟላት አይችልም የተመሳሳይ ችግርም በአስር የአፍሪካ ሀገራት አየር መንገዶች ላይ ተጋርጧል ከዚህ ወረርሽኝ ያለምንም ጉዳት የሚወጣ አንድም ሀገር የለም ነገር ግን አፍሪካና ህዝቦቿ ከችግሩ እንዲወጡ ለመርዳት ህይወት አድን የሆኑ እርምጃዎች አለም መውሰድ እንደሚችል እናምናለን ስለ ወደፊቱ ህይወታችንም ተስፋ አለን እናም ለዚህ አሁን አስፈላጊውን እርምጃ መውሰድ ይገባናል ብለዋል ጠቅላይ ሚኒስትር አብይ አህመድ ብሉምበርግ ላይ ባሰፈሩት ጽሁፋቸው